pessoa que eu conheço com isso. Thank you.
Abi bedelinin ödenmesi, hastanenin yüksek bela hayatını yitirmesi, bu atıya gelin maziyatı, maziyatı kırmak, maziyatı kırmak, maziyatı kırmak, Astanavari. This is. Thank you.
Thank you.
Thank you.
Thank you.
que se llama como. No sé. Thank you.
Thank you.
Thank you.
Somehow I came back. You're fighting again. Thank you.
ስላሴ ስፒከር ነው የምንጠቀመውና ጸጥ በሉ ሁላችሁ ዝም በሉ እስቲ አንድ ጊዜ ታቦታቱን ያዙት አባቶች ስለሚደክማቸው ጸሎት ተደርጎ ታቦታቱ ወደ ማረፊያቸው ይገቡና ሌላውን ስነ ስርዓት እንቀጥላለን ብዙ አባታችን ጸሎት ከሰጡን በኋላ እንኳን አደረሳችሁ እንኳን አደረሳችሁ እንኳን አደረሳችሁ እስቲ እንዴት ነው በልልታና በጭብጨባ ግለጹ ይሄው ነው ለጥቀት የምታደርጉ ድምጽ ይሄው ብቻ ነው እናሳርፋለን ሌላውን መግለጫና ትምርቱን በሚቀጥለው እናደርጋለን ድምጽ ማውግሊያ ስለሌለ እስከሚስተው ለጊዜው ስለሌለ ነው እስከሚመጣ ድረስ በትግስት ሆናችሁ ያዳመጣችሁ ጸሎቱን እየተከታተላችሁ ትቆያላችሁ ብዙ አባታችን በስማ ወመንፈስ ቅዱስ አሐዱ አምላክ በቅድስት ስላሴ ዳምኑት ማጥፈን ከደቀ ከሰይጣን ወከመዛት የሚያቀጥል ክርስቲያን ዘይነቲ ስምዐ ማርያም ይወላል ማለም አሜን ማርያምና ይቅርባይ አምላካችን እግዚአብሔር ሆይ እዚህ ለተዚህ ሰዓት ስላደረስከን በተለይም ይችን የዛሬዋን ዕለት ያውማንም ሰዓት እድሜያችን ላይ ተጨማሪ አድርገህ አዲስ ቀን ተጨማሪ እድሜ ባርከከተ ስለሰጠህን ክብር ምስጋና ውዳሴ ለአንተ ይሁንልን እንደዚህ ባለ ክብር ስላከበርከን ክብርልን ክብር ምስጋና ለአንተ ይሁንልን አምላካችን ሆይ ለዚህ ክብረ በዓል በሐሳባቸው በጸሎታቸው በጊዜያቸው በጉልበታቸው በእውቀታቸው በሕይወታቸው ሁሉ ያገለገሉን ልጆችህን አገልግሎታቸው ውደድልን የአገልግሎታቸው ዋጋ ከፋይ አንተ ሁንልን አምላካችን ሆይ በዚች ዕለትና በአሁኑ ሰዓት ስለ ሀገራችን ስለ ኢትዮጵያ ስለ ሕዝብ እናስባለን። እኛ የበለጠ ደግሞ አንተ ለሕዝብ ትራራለህና አድርግልን ምመናን ልጆችንም ባርክልን ቀድስልን በሰላም እንደዋል ምሽቱን ሌሊቱን ደግሞ በሰላም ተሳትረን እንለምናለን አሜን አቡነ ዘበሰማያት አባታችን ሆይ በሰማያት መንግስት ከኩሉ አንዲ አንዴ ካናና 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 አንዴ
Thank you.
Thank you.
Thank you.
አምላክ አሜን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ትምረቱ ለሰብእ። አንዴ ምን አለ ታጥብክን አባታችን ቆመዋል እኮ ታጥበክ ዳጋ ምንጫጭ ባካችሁ አንድ ጊዜ ደደም ብዙ ብዙ አንይዛችሁ አንድ ጊዜ ተጣይሉ። የልጆቹ ድምጽ በጭ የማ ነው ለኛ ችግር የለው። መልእክት ለማስተላለፍ ግን ጸጥታ ቢኖር መልካም ነው እና ብዙ አንይዛችሁ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ትምረቱ ለሰብእ። ክብር ለእግዚአብሔር በአርያም በሰማያት ሰላምን በምድር ለሰው በጎ ፈቃድ። ይህ ዝማሬ ከዕለተ ልደቱ ጀምሮ መላእክትና የሰው ልጆች በአንድ ላይ ሆነው የዘመሩት መዝሙር ነው፣ ምስጋና ነው። የተከበሩ ክቡር መላእክት በረቱና ቸርነቱ ለዘላለም የሆነው አምላካችን እግዚአብሔር በቸርነቱ ጠብቆ እንኳን ለብርሃነ ልደቱ ለብርሃነ ጥምቀቱ በሰላም አደረሳችሁ። አመት አመት ያድርሳችሁ። እዚህ ዕለት ያልደረሱ ብዙዎች አሉና እዚህ ያደረሰንን አምላክ እስኪ ስታመሰግኑት ልስማችሁ። በእውነት እንዲህ ባለ ክብር ያከበረን አምላክ አሁንም ይክበርልን። ክብር ምስጋና ለአምላካችን ይሆንልን። በሀገራችን ነፃነት በሌለበት ሁኔታ ለማምለክ ተቸግረን እያለን በሰው ሀገር እንደዚህ አድርጎ ያከበረን አምላክ እንዴት ያለ ቸር አምላክ ነው። በዚህ ሀገር የሰው ልጆች መብት በተጠበቀበት ለትንሽ ደቂቃም ቢሆን መንገድ መዝጋት በጣም ከባድ። እግዚአብሔር እንዴት እንዳከበረን አይታችኋል። መንገድ ተዘግቶ ዳውን ታውኑ ይሄ በጣም ቢዚ የሆነው መንገድ ለኢትዮጵያውያን ብቻ እንዲሆን ለተወሰነ ጊዜ ራሱ መፈቀዱ ነጮቹ እንኳን አንድነታችንን ምን ያህል እንደሚፈልጉት ተመልከቱ። እንዳለመታደል ሆኖ አንድነታችን በሚፈተንበት ሰዓት በሀገራችን፣ በሰው ሀገር ግን እንደዚህ አንድ ስንሆን ያምርብናል። ያን ያህል ሰዓት መንገድ ተዘግቶ ነጮች ምን አይነት ተአምር ነው እያሉ በየፎቁ በየመስኮቱ ሆነው ሲያዩዋችሁ ሲደነቁባችሁ ነው ያመሹ። ይሄ ደግሞ ለነሱ መደነቅ ዋናው እና ትልቁ ምክንያት የኛ መሰባሰብ፣ የኛ አንድነት፣ የኛ ፍቅር፣ አለባበሳችን፣ ጣዕመ ዝማሬያችን፣ እራሱ ጉዞአችን ሁሉ ነገር ለነሱ ማራኪ ነው እና እነሱ እየተደነቁበት እንዳመሹ አይተናል። አንድ አባትም መሰባሰባችንን ስለሚወዱት ነው እንዲህ አድርገው ያከበሩን እያሉ የነበር ቅድም። እኔ ግን ከነሱ በበለጠ እነሱንም እንዲያከብሩን ላደረገ ይህን በዚህ አይነት መልኩ ላከበረን አምላክ አሁንም ክብርና ምስጋና ለእርሱ ይሁን እላለሁኝ። በእውነት እኛ እንደዚህ ደስ ሲለን እንዳለን ካለን እግዚአብሔርማ ምን ያህል ደስ ይለው በዚህ ፍቅራችን፣ በዚህ ህብረታችን፣ በዚህ አንድነታችን። በዚህ በአሜሪካ በተለያዩ ቦታዎች ዛሬ የጥምቀትን በዓል እንደኛ ማክበር ያልቻሉ
ብዙዎች አሉ። ባየር ንብረቱ መዛባት ምክንያት ባለፈው ሳምንት እሁድ ቅዳሜ አይታችሁ ከሆነ አየር ንብረቱ በጣም ከባድ ነበር፣ አስፈሪም ነበር። እንዲያውም እግዚአብሔር ቸር ስለሆነ ነው እንጂ በዚህ ቅዝቃዜ ላይ በረዶ ቢጥል ኑሮ ዛሬ መንቀሳቀስ አንችልም ነበር። አየር ንብረቱንም አሳምሮ አስውቦ እናንተንም አሳምሮ አስውቦ ባለማይረጋ አድርጎ እንደዚህ አድርጎ ያከበረንን አምላክ እንድናከብረው በልልታ በጭብጨባ እንድታመሰግኑልኝ ይጠይቃቸዋል። እኔም አልሰማሁትም እንኳን ቡሩካኑ ምልን እግዚአብሔር ይባርካችሁ ያዛችሁ። ይህን አንድነታችን እስከ መጨረሻው አምላካችን ያጽናልን። እንደዚህ እንዳከበረን ሁሉ ክብሩን ያደረገልንን ውለታውን አውቀን ልናከብረው ይገባል። ላለው እኔም በእውነት የተደረገልን ብዙ ነገር ነው። ከሚደረግብን መጥፎ ነገር ይልቅ እግዚአብሔር በየደቂቃው በየሰዓቱ በየቀኑ በየሳምንቱ በየወሩ ዓመታቱን ሁሉ ያደረገልን እጅግ ብዙና ብዙ ስለሆነ ስለማይነገር ስጦታው እግዚአብሔር የተመሰገነ ይሁን። መሐሪና ይቅር ባይ አምላካችን እግዚአብሔር ሆይ ስለነበረን ጊዜ ሁሉ እናመሰግንሃለን። እንደዚህ ባለ ክብር ስላከበርከን ክብር ምስጋና ለአንተ ይሁንልን። ምዕመናን ልጆችን እንደዚህ አሳምረን የሚኖሩ የሚሰሩ የማይመስሉ ተደብቀው ድምጻቸውን አጥፍተው የሚሰሩ ልዩ ልዩ ባለሙያዎችን ስለሰጠህን አሁንም ክብር ምስጋና ለአንተ ይሁንልን። እንደዚህ በአማራ አዳራሽ እንድንሰበሰብ አዳራሹን በመፈለግ ሰዎችን በማነጋገር ፖሊሶች ደግሞ መንገዱን ዘግተው ከተማውን ስንዋኝበት እንድንውል ያደረጉ በሐሳባቸው በጸሎታቸው በጊዜያቸው በጉልበታቸው በእውቀታቸው የሚያገለግሉ ልጆችህን አገልግሎታቸውን ውደድልን፣ አገልግሎታቸውን ባርክልን። የአገልግሎታቸው ዋጋ ከፋይ አንተ ሁንልን። ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን ለወዳጆችህ ያዘጋጀውን በጎ ነገር እንድታድላቸው ቅዱስ ፈቃድህ ይሁንልን። ስለዚህ በዓል የደከሙትን ሁሉ ባርክልን። ድምፅ ማጉያ ባለመኖሩ ኮምፕሌን ያቀረቡትንም ባርክልን። ነገ ልዩ ድምፅ ማጉያ ይኖረን ማህሌቱን ትሰሙታላችሁ፣ የልጆችንም ዝማሬ ትሰማላችሁ። ኮምፕሌንም ጥሩ ነው። ያንንም ለዚያም ቢሆን እናመሰግናቸዋለን። ምክንያቱም በእጃችን ለማንሰረው ነገር መቼስ ብዙ መቸገር አይገባም። ይህን ፕሮግራም የያዙ ሰዎች ጠንቅቀው ተናግረው ነበረ። ደግሞ ነጮቹ እንግዲህ ወይ ደክሟቸዋል ወይ አሟቸዋል ወይም ሚስ አንደርስታንዲንግ አለ። ያም ባይሆን መቼስ ባለው እየተጠቀምን ያው እናንተም ጸጥ ስትሉ እየተደማመጥን ስለሆነ ይህን ላደረገ አምላካችን ክብርና ምስጋና ለእርሱ ይሁንልን። ሁላችሁንም እጅግ አድርጌ በጣም አመሰግናችኋለሁ። ስታ እንዲህ በምድር ያማረባችሁ አምላካችን እግዚአብሔር በሰማያዊ ቤተ መንግስቱ በደብረ ጽዮን አሳምሮ አስቦ አስጊጦ በመንግስቱ በቀኙ እንደሚያቆማችሁ ጥርጣሬ ስንጣታት ጥርጣሬ የለኝ እርግጠኛ ሆኜ አመኜ እነግራቸዋለሁ። ስለዚህ ይህን ፍቅር ይህን አንድነት ይህን ህብረት ከምን ጊዜው በላይ ልጠብቀው ይገባል። አስታውስ ከሆነ ባለሱቢያ የሰበሰቡት እስራኤላውያን በየሄዱበት ሀገር ልጆቻቸውን በስርዓት አስተምረው ቋንቋቸውን፣ ባህላቸውን፣ ታሪካቸውን፣ ህጋቸውን ሳይቀር አመጋገባቸውን ሳይቀር በስርዓት አስተምረው
በስደት ተበትነው ከኖሩ በኋላ ሀገራቸው እስራኤል በልዩ ልዩ ጠላት ጠፋ ዛሬ የምታስፈራ ሀገር የመሰረቱት በስደት ሀገር ያሉ ልጆቻቸውና የልጆቻቸው ናቸው። ሀገራችን አሁን አለሽ ማለት አንችልም። ክፉ መንፈስ እያጠፋት ነው ያለ። ስለዚህ ያን ክፉ መንፈስ አምላካችን አስወግዶ የሰላም ሀገር የበረከት ምድር እንዲያደርግልን ጠንክረን መጸለይ ይኖርብናል። ከዚያ በበለጠ ግን በውጭ ያሉ ልጆቻችንን በአግባቡ እንደዚህ ከያዝናቸው እነሱ ሀገር የመረከ ሀገር የማዳን እድል ይኖራቸዋልና ተመልከቷቸው። አሁን ወጣቱ ነው የሚበዛው አሁን በአሁኑ ሰዓት ስናየው በየቤተ ክርስቲያኑ ስንሄድ እና እግዚአብሔር አምላክ ወጣቶቻችን ወደ ቤቱ የሰበሰበልን ክብር ምስጋና ለእርሱ ይሆንልን። ስለሁሉም ነገር እጅግ በጣም እናመሰግናቸዋለን። ስለትግስታችሁ፣ ስለፍቅራችሁ፣ ስለትጋታችሁ ነገ በሰፊው አገልጋዮችንም እንመርቃለን። የዋናው ስራ አስኪያጅ መልእክትም ይኖራል። ዛሬ ብዙ አልይዛችሁም። በቃ አሁን የመጨረሻ ጸሎት እናደርግና በሰላም ወደ የቤታችን እንሄዳለን። ሊቃውንቱም ተመልሰው ለማይደት ሌሊት ስለሚመጡ ማሪና ይቅርባይ አምላካችን እግዚአብሔር ሆይ አሁንም ስለነበረን ጊዜ ሁሉ ክብር ምስጋና ላንተ ይሁንልን። የሊቃውንቱን የካህናቱን የመመናን ልጆችን ጸሎታቸውን ስማልን። አገልግሎታቸውንም ውደድልን። የአገልግሎታቸው ዋጋ ከፋይ አንተ ሁንልን። ቡሩክ አምላክ ሆይ ቡሩክ ነህና በበረከተ ልደትህ በበረከተ ጥምቀትህ ሁላችንንም ባርከን አክብረንም በዓሉንም ባለ ፍስሐ ሴት ባለ በረከት አድርግልን። አምላካችን ሆይ ስለ ሀገራችን ስለ ኢትዮጵያ ስለ ህዝብህ እንለምንሃለን እንማልድሃለን። መለያየቱን፣ ጥላቻውን፣ ጭካኔውን፣ ግድያውን፣ ጦርነቱን፣ ስደቱን፣ ረሃቡን፣ መቅሰፍቱን ሁሉ ከሀገራችን ከኢትዮጵያ ከህዝብ እንድታስወግድልን አንተ የምትመረው ህዝብ አንተ የምታስተዳድራት የሰላም ሀገር የበረከት ምድር እንድታደርግልን እንለምናለን። ለተቀደሰው ስምህ ክብርና ምስጋና ይሁንልን። ምእመናን ልጆችን ካህናቱን ሊቃውንቱንም በሰላም እንደዋልክልን ደግሞ በሰላም ወደ የቤታቸው ከክፉ ሁሉ ጠብቀህ በሰላም እንድታደርስልን እንለምናለን። ለተቀደሰው ስምህ አሁንም ክብር ምስጋና ይሁንልን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት እንላለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ አበሳን የሚደመስስ ንስሐን የሚቀበል ለአባቶቻችን ለሐዋርያት ሥልጣንን የሰጣችሁ በልጁ ደግሞ ያለምንም ኃጢአት ያስተሰርይ ክርያት ከልጅነት እስካሁን የሰራችሁትን ኃጢአታችሁን ሁሉ ያስተሰርይላችሁ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም በየስማችሁ ከኃጢአት ማሰሪያ የተፈታችሁ የነጻችሁ ንጹሐን ሁኑ። እኔንም እናንተንም ለመንግስተ ሰማያት የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። አቤቱ በደልን የምትደመስስ ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የልጆችንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። ልዑል እግዚአብሔር ይባርካችሁ።
ከክፉ ሁሉ ይጠብቃችሁ በሰላም ወደ የቤታችሁ ያግባችሁ ስትወጡ ቀስ